የህዝብ ተወካዮች ምክር ቤት የ2014 በጀት አመትን በተመለከተ ውይይት አካሂዷል። ምክር ቤቱ ባካሄደው 6ኛ አመት 15ኛ መደበኛ ስብሰባ የ2014 ረቂቅ በጀት ላይ ውይይት ያደረገ ሲሆን የገንዘብ ሚኒስትሩ አቶ አህመድ ሽዴም ለምክር ቤቱ ማብራሪያ ሰጥቷል። በማብራሪያቸውም ምርታማነትን ሲገድቡ የነበሩ የቴክኖሎጂ ጉዳዮችን ተግዳሮት በመፍታት የሀገሪቱን የማምረት አቅም ማሳደግ እንደሚገባ ተናግረዋል። በሀገር ውስጥ የግብርና ምርቶች እንዲመረቱ የማድረግ ስራ፣ ስንዴም ይሁን ዘይትንም አግሮ ፕሮሰሲንግ ስራዎች እንዲሰሩ የማድረግ ጉዳይ ተጠናክሮ መቀጠል አለበት። ስለዚህ የግብርና ምርትን የማሳደግ ጉዳይ፣ የውጭ ኢንቨስትመንትን ወደ ሀገራችን አምጥተን ምርትና ምርታማነት የማነቃቀት ጉዳይ፣ ምርታማነትን ሲገድቡ የነበሩ የቴክኖሎጂ ጉዳዮች በውጭ ኢንቨስትመንትም በክህሎትም ስኪልም በማሳደግ ጭምር በከፍተኛ ደረጃ መስራት ይኖርብናል ማለት ነው። ዋናው ዘላቂ መፍትሄ የሀገሪቷን ፕሮዳክቲቭ ካፓሲቲ የማሳደግ ጉዳይ ነው ማለት ነው። ለዚህም ነው አጠቃላይ የሀገር በቀል ኢኮኖሚ ሪፎርሙ ማክሮ ኢምባላንሱን በማረም ምርታማነትን በማሳደግ ዘላቂ እድገትን የማረጋገጥ ጉዳይ ነው ዋና ዓላማው። ስለዚህ በዚህ ረገድ የተጀመሩ ስራዎች ችግሮች እንዳይባባስ በማድረግ ረገድ ውጤታማ ናቸው። ሆኖም ግን ችግሩን በመቅረፍ ረገድ እነዚህ ሪፎርሞችን በተከታታይ ዓመታት ተግባራዊ ማድረግ ይጠይቃል ማለት ነው። የሚቀጥለው ዓመትም እነዚህ በተለይ ከበጀት ጉድለት ጋር ያሉ ጉዳዮች፣ አጠቃላይ ኢኮኖሚ ውስጥ ያለው የገንዘብ አቅርቦት የመቆጣጠር ጉዳይ ተጠናክሮ የሚቀጥል ነው የሚሆነው። በተለይም በምግብ ራስን ለመቻል በሚደረገው እንቅስቃሴ እቅዱን ከግብ ለማድረስ እየተሰራ ነው ሲሉም ገልጸዋል። ውይይቱ በተደረገበት ወቅት የቋሚ ኮሚቴው አባላት የተለያዩ ጥያቄዎችን ያነሱ ሲሆን ከነዚህም መካከል ግጭት በተንሰራፋባቸው የሀገሪቱ አካባቢዎች በአርሶ አደሮችና አርብቶ አደሮች የምርት ሂደት አደጋ ላይ ወድቋል የሚለው ጉዳይ ሲሆን የገንዘብ ሚኒስትሩ አቶ አህመድ ሽዴም ምላሽ ሰጥተውበታል። በአጠቃላይ የኢትዮጵያ ሕዝብ ሁሉም አርሶ አደር እና አርብቶ አደር በየአካባቢው ምርቱን እያመረተ ወደ ገበያ እያቀረበ ነው ያለው። አብዛኛው ህዝብም በሰላም እየኖረ ነው። የገበያ ለውጥም በስነ ስርዓት እየተካሄደ ነው ያለው። ስለዚህ የተወሰኑ አካባቢዎች ላይ ችግር ቢኖርም አብዛኛው ምርትና ምርታማነት በኢትዮጵያ ውስጥ አሁንም አደጋ ውስጥ አልገባም። የተወሰኑ ፖኬቶች በስተቀር የአርሶ አደሩ የአርብቶ አደሩ የመደበኛ ምርት ተግባር ውስጥ ነው ያለው መላው አብዛኛው ህዝባችን ማለት ነው። ግጭት ባለባቸው አካባቢዎችም ቢሆኑ ሁኔታዎችን በፍጥነት የመቆጣጠር ስራ ከመሰራቱ ጋር ተገናኝቶ ችግሮች እንዳይባባሱና ማህበረሰቡ ቶሎ ተረጋግቶ ወደ መደበኛ ስራው እንዲገባ የማድረግ ስራው ሲሰራ ቆይተዋል። በትግራይ ያለው ሁኔታ የተለየ ነው። ይሄ መልሶ የማደራጀት ጉዳይ ሰፊ ስራ ይጠይቃል። ይህንን እንግዲህ አሁንም አጠናክሮ መጠየቅ ይፈልጋል። የላይቪሊሁድ ዲስረፕሽን አለ፣ የህዝብ መፈናቀል አለ። ስለዚህ ህዝቡን ወደ አካባቢ መመለስ ጉዳይ፣ የተወሰኑ የተበላሹ ኢንፍራስትራክቸሮች የመጠገን ጉዳይ ከህዝቡና ከጊዜያዊ አስተዳደሩ ጋር በመሆን ተጨማሪ ስራም ተጨማሪ እገዛም ይፈልጋል። ከዚህ ባሻገር እንደነ አሜሪካ ያሉት ሀያላን ሀገራት በኢትዮጵያ ላይ የኢኮኖሚ ማዕቀብ ለመጣል እያኮበከቡ ነውና ከዚህ ጋር ተያይዞ ያለውን ተጽዕኖ በተመለከተ ለተነሳው ጥያቄም ትልቅ አደጋ እንደመጣ አድርገን ባናስብ ጥሩ ነው ሲሉ ምላሽ ሰጥተውበታል። አቶ አህመድ ሽዴ ሌላ የኢኮኖሚ ማዕቀብ ተነስተዋል። የኢኮኖሚ ማዕቀብ እስካሁን አልተጣለም ኢትዮጵያ ላይ። የኢኮኖሚ ማዕቀብ በሚል ባይቀርብ ጥሩ ነው። አንድ ወይ ሁለት ፕሮጀክት የበጀት ድጋፍ ከሁለት አካባቢዎች፣ አንድ መልቲላተራል፣ አንድ ባይላተራል፣ አንዱ እንደውም በመንግስት ፋይናንስ የማያልፍ ነው፣ አንደኛው በመንግስት ፋይናንስ የሚያልፍ የመዘግየት ጉዳይ ነው። ይሄ ማዕቀብ አይደለም። የዛሬ 8 ዓመትም አንዳንድ ያጋጥም ነበር። የዛሬ 10 ምናምን ዓመትም አጋጥሟል። ስለዚህ የሆነ ትልቅ አደጋ እንደመጣ አድርገን ባናስብ ጥሩ ነው። በዓለም ማዕቀፍ ውስጥ በትብብር እና መርህ ላይ ተመስርቶ ከሌሎች አገሮች ጋር መስራት የሁላችንም ኃላፊነት ነው። በዚህ መርህና ትብብር መንፈስ ከሁሉም ጋር እንሰራለን ማለት ነው። ስለዚህ በዚህ ደረጃ ነው እንጂ የተለየ ችግር በእኛ ላይ እንደመጣ ተደርጎ መታየት ያለበት አይመስለኝም። የ2014 በጀት አምራችነትን የሚያበረታታና የኮቪድ-19 ወረርሽኝን ታሳቢ ያደረገ ስለመሆኑ የተገለጸ ሲሆን ምክር ቤቱ በቀረበለት የ561.67 ቢሊዮን ብር በጀት ረቂቅ ላይ ተወያይቶ ለዝርዝር እይታ ለገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቷል።